ሰላም ጤና ይስጥልን። ዛሬ ደግሞ በክፍል 8 ቪዲዮ ተመልሰን መጥተናል። በክፍል 8 ስለ ብሎገር እያየን ነበረ እና ባለፈው እንዳልኳችሁ በቀጣይ ቪዲዮ ስለ ፊቸርድ ኢሜጅ እናያለን ብለን ነበረ። ስለዚህ በዚህ ቪዲዮ ስለ ፊቸርድ ኢሜጅ እናያለን ማለት ነው። እና እስኪ በምሳሌ ሌሎች ዌብሳይቶች ላይ ሄጄ ላሳያችሁ። ለምሳሌ ሲኔት ላይ ብንሄድ ፊቸርድ ኢሜጅ ማለት የኛው የራሳችን ላይ ብንሄድ ራሱ ችግር የለውም። ዌብሳይት ብዙ ጊዜ እንትን የምትሉ ከሆነ ታውቁታላችሁ። ዌብሳይቶች ላይ ብዙ ጊዜ ስትገቡ ምናምን እዚህ ጋር ያሉት ኢሜጆች ሃይላይት ብቻ ስለዚህ ፖስት ቀለል ያለ ኢንፎርሜሽን የሚሰጡ ልክ ዩቲዩብ ላይም ቪዲዮን ከመክፈታቸው በፊት ያሉት ተምኔሎች ምናምን ነገር ከነሱ ጋር ይቀራረባል። እዚህ ላይ ፊቸርድ ኢሜጅ ይባላል። ስለዚህ ብዙ ዌብሳይቶች ላይ አይታችሁ ከሆነ እዚህ ጋር ያያችሁት ኢሜጅ እና ልክ ፖስቱን ስትከፍቱት ያለው ኢሜጅ የተለያየ ነው። ለምሳሌ እዚህ ላይ እንደምናየው ልክ ፖስቱን ስንከፍተው መጀመሪያ ላይ ይሄ ኢሜጅ ነው የምናገኘው። ያም ማለት ይሄ ቲም ማለት ነው ሲሰራ ሞዲፋይ የተደረገው ወይም ሲሰራ ብሎገር ላይ ያሉ ሁሉም ቲሞች ሊሆኑ ይችላሉ፣ እርግጠኛ አይደለሁም። ግን ይሄኛው አሁን እኛ የምንጠቀመው ቲም ባይ ዲፎልት ፊቸርድ ኢሜጅ አድርጎ እየወሰደ ያለው የመጀመሪያ ላይ የምንጠቀመውን ኢሜጅ ነው ማለት ነው። ፖስታችን ላይ መጀመሪያ የምናስገባው ኢሜጅን እንደ ፊቸርድ ኢሜጅ አድርጎ እየተጠቀመው ነው። ሌላኛውንም እንደዚህ ሁለተኛውም ላይ ብንገባ ይሄ እዚህ ጋር የምናየው ፎቶ እዚህ መጀመሪያ ላይ እናገኘዋለን። እና እንዳልኳችሁ ይሄ የሆነው ቲሙ የመጀመሪያ ያሉ እንትኖችን እንደ እንትን አድርጎ እየተጠቀማቸው እንደ ፊቸርድ ኢሜጅ አድርጎ ስለሚጠቀማቸው ነው። የፖስታችንን የመጀመሪያ ኢሜጅ እንደ ፊቸርድ ኢሜጅ አድርጎ ነው የሚጠቀመው። ለዛ ነው። ነገር ግን አሁን ሌሎች ዌብሳይቶች ላይ እንዳልኳችሁ ሲከፈት እዚች ጋር ይሄንን ኢሜጅ እንዳያሳይ ብንፈልግ ሌላ ኢሜጅ ወይ ደግሞ ቀጥታ ወደ ፖስቱ እንዲገባ ወይ ደግሞ ከዚህ ፖስተር ሌላ ኢሜጅ ካለ እሱን እንዲያሳይ፣ መጀመሪያ ላይ ግን ያለውን እኛ እንደ ፊቸርድ ኢሜጅ የተጠቀምነውን ፖስቱ ላይ ውስጥ ስንገባ እንዳያሳይ ብንፈልግ እንዴት ነው ማድረግ የምንችለው የሚለውን ለማሳየት ነው። ስለዚህ እሱ ያው ቀላል ነው፣ ያን ያህል አይከብድም። እንዳልኳችሁ የመጀመሪያውን ኢሜጅ ሀይድ ማድረግ የምንፈልግ ከሆነ ልክ ፖስቱ ሲከፈት እዚህ ጋር መጥተን ራይት ክሊክ አድርገን እስኪ መጀመሪያ ቼክ እናድርገው። ይሄ የትኛው ነው እንትኑ እያያዘ ያለ የትኛው ነው? ስለዚህ እዚህ ጋር እንደምናየው ኢሜጁ ነው የመጀመሪያው እንትን እያለው ምንም ዲቭ ውስጥም ምንም ውስጥ የተካተተ የገባ ነገር የለም። ቀጥታ ኢሜጁ ነው ያለው። ገና ፖስቱ ሲጀምር በአይኤምጂ በሚል ታግ ውስጥ ነው ያለው። ስለዚህ አሁን እኛ ማድረግ የሚጠበቅብን ሁሌ ለመጀመሪያው ኢሜጅ ክላስ ኔም እየሰጠን ያንን ክላስ ኔም ደግሞ ፖስቶች ውስጥ ሀይድ እንዲደረግ ነው የምናደርገው ማለት ነው። ስለዚህ ለዚህው ለምሳሌ ይሁን እንዳልኳችሁ ኢሜጅ ውስጥ ነው ያለው። ወደ ባክ እንትናችን እንሄድና ወደ ዳሽቦርዳችን እንሄድና ብሎገር የሚለው ላይ ለምሳሌ የመጀመሪያው ፖስት ውስጥ እንግባ። የመጀመሪያው ፖስት ላይ እንደምታዩት ጽሁፍ አለ። ከዛ በኋላ ግን ኢሜጅ የሚጀምረው የመጀመሪያው ኢሜጅ ይሄ ነው። እዚች ጋር ያለው ይሄው እዚች ጋር ያለው። ከዛ ቀጣይ ፎቶዎች አሉ። እነሱን እንትን አይላቸውም፣ እንደ ፊቸርድ ኢሜጅ አይጠቀማቸውም። ይሄንን ነው እንደ ፊቸርድ ኢሜጅ እየተጠቀመ ያለው። ስለዚህ ለዚህ ኢሜጅ ላለበት ቦታ ክላስ ኔም ሰጥተን ሀይድ እናደርገዋለን ማለት ነው። ዩዘሩ መጠቀም እዛ ክላይንት ሳይድ ላይ ሲሄድ ሀይድ እንዲሆን እናደርገዋለን። ስለዚህ እዚህ ጋር ኤችቲኤምኤል ቪው የሚለው ላይ ሄደን እዚህ ጋር ኢሜጁ ያለበትን ቦታ ይሄ ይመስለኛል። ይሄው ነው ኢሜጁ እዚህ ጋር እንደምታዩት፣ ይሄው እዚህ ጋር እንደምታዩት ይሄኛው ነው ኢሜጁ። ስለዚህ ለዚህ ኢሜጅ አንድ ክላስ እንስጠው። ክላስ ሰጥተነው በዛ ክላስ መሰረት ሌላ ዋናው ቲማችን ላይ ገብተን ሁሌ ይሄ ክላስ ያላቸው ኢሜጆች ፊቸርድ ኢሜጅ ናቸው መጀመሪያ ላይ የምንጠቀማቸው። ስለዚህ እነሱን ሎድ ሲደረግ ፖስቱ ሀይድ እንዲያደርገው ማለት ነው። ስለዚህ ክላሱን ኤፍዩ ቲዩ አይኤምጂ ብዬ ክላስ ኔም ሰጠሁት። ከዛ እዚህ ጋር መጥቼ ኮምፖዝ ቪው እለዋለሁ። ችግር የለውም። ይሁን እንደምታዩት እዚህ አለ። ከዛ አፕዴት እለዋለሁ እና እዚች ጋር መጥቼ አንድ ጊዜ ልመለስ እና እዚች ጋር መጥቼ እንዳልኳችሁ ይሄው እዚህ ጋር ያለው ኢሜጅ አለ። ስከፍተውም ይሄው እንደምታዩት አለ። እና አሁን እያሳያችሁ ያለሁት የመጀመሪያ ኢሜጁን
ሌላ መጠቀም ብንፈልግ ሲከፈት ደግሞ ልክ እንደዚህ እዚህ ጋር የሚያሳየው ሌላ እንዲሆን ብንፈልግ ሀይድ ማድረግ እንዴት እንችላለን? እዛ ጋር የተጠቀምነው ነው። ስለዚህ እንዳያችሁት እዚህ ጋር ሲመጣ ይታያል። እዚህ ጋር ያለው ነው ሲከፈት ፊት ለፊት የሚታየው። ስለዚህ እሱን ሀይድ ማድረግ ብንፈልግ እንዳልኳችሁ ቅድም ኤፍዩቲዩ አይኤምጂ ብለን ክላስ ኔም ሰጥተነዋል። ስለዚህ ከዚህ ውስጥ እንውጣና ወደ ዋናው ቲማችን እንሂድ። ቲም እዚሁ ጋር እንሄዳለን። ከዛ እዚች ጋር ቺን ወደ ታች ቀስት ምልክቷን ነክተን ኤዲት ኤችቲኤምኤል እንለዋለን። ስለዚህ እዚች ጋር መጀመሪያ ሄድ ብሎ የሚጀምርበት ጋር አንድ ኢምቤንደድ ሲኤስኤስ መሰል የሚባለው እሱን እዚች ጋር አድ እናድርግ። እንደዚህ ብዬ እዚች ጋር አድ አደርግና የክላስ ኔሜን እንትን ሰጠዋለሁ ስም አይኤምጂ የትኛው ክላስ ላይ ነው አሁን ከዚህ ስር የምጽፈውን ኤችቲኤምኤል ሲኤስኤስ አፕላይ ማድረግ የምፈልገው የሚለውን ነው ለመናገር። በዚህ መልኩ ነው ክላስ ኔሙን ዶት ብዬ እዛ ጋር የጻፍኩትን ክላስ ኔም ጽፌ፣ ስለዚህ ምን እንዲያደርግ ነው የምፈልገው ዲስፕሌይ ሲያደርግ እንዳያሳይ ነው የምፈልገው። ስለዚህ ዲስፕሌይ ልና እንለዋለሁ ማለት ነው። ዲስፕሌይ ብዬ ነን አልኩት። ስለዚህ ከዚህ በኋላ ሲያሳይ ዲስፕሌይ አያደርግም፣ ነን ነው የሚያደርገው ማለት ነው። ስለዚህ ቆይ ሴቭ ብዬ ልውጣና ፖስቱ ሲከፈት ብቻ ነው ዲስፕሌይ ነን የሚያደርገው። እና ስለ ይሄ ነገር ምናምን ካልገባችሁ ምናምን ያው ሌላ ኮርስ አለ ኢትዮ ፕሮግራሚንግ ላይ ከስር ዲስክሪፕሽን ላይ ሊንክ አስቀምጬላችኋለሁ። ስለ ሲኤስኤስ ሙሉ ቱቶሪያል፣ ኤችቲኤምኤል እና ሌሎችም ፕሮግራሚንግ ላንጉጆች መማር የምትፈልጉ ከሆነ እዛ ላይ ሄዳችሁ መማር ትችላላችሁ። እዚህ ጋር የሰራሁት ነገር ግራም ያጋባችሁ ነገር ምናምን ካለ እዛ ሄዳችሁ ብትማሩ ይበልጥ ይሄንን እያወቃችሁ ትሄዳላችሁ። በተለይ ከዌብ ነገር ጋር የሚገናኝ ነገር ጋር በጣም የተሻለ እውቀት ይሰጣል። አሪፍ እንድንሆን ያደርገናል። ብዙ ነገሮች ግራ ያጋቡን ኤችቲኤምኤል እና ሲኤስኤስ ካላወቀንስ እንትን ላይ ብንሰራ ብዙ የሚያጋጥሙን ችግሮች አሉ። በራሳችን መለወጥ የምንፈልጋቸው ነገሮች ካሉ ሲኤስኤስ ወይም ኤችቲኤምኤል ሁለቱን አብሮ ካላወቅን ትንሽ ያስቸግረናል። ስለዚህ እንዳልኳችሁ በዚህ መልኩ ዲስፕሌይ ነን አድርጌዋለሁ። ፊውቸር ኤፍዩቲዩ አይኤምጂ ሚል ክላስ ያለበትን ኢሜጅ ማለት ነው። ስለዚህ መጥቼ እዚች ጋር ሪፍሬሽ ባደርገው እንዳያችሁት ከዚች ጋር ሀይድ እያደረገው አይደለም። ነገር ግን ፖስቱን ከፍቼ ስገባ ሀይድ ነው። እሺ እዚች ጋር እንዳያችሁት ሀይድ አልሆነም። በምን ምክንያት ነው? እስኪ ሄደን እንይ። እዚች ጋር ዲስፕሌይ ነን ያልነው እንትኑን እስኪ ክላስ ኔም በትክክል አልሰየምነውም መሰለኝ። በሱ ምክንያት ይሆናል ብለን እናስባለን። እስኪ ክላስ ኔም ለዚህ የሰጠ ነው አይመስለኝም። እዚህ ጋር እንደምታዩት ክላስ ኔም ይላል። ክላስ ይልና ሌላ ነው ሳይዝ ፉል ደብሊውፒ ኢሜጅ ምናምን ነው እያልን ያለው። ስለዚህ የዚህኛውን በትክክል አላገኘነውም እና አልሰጠነውም ማለት ነው። ስለዚህ ለሱ በትክክል ሄደን እንስጠውና አንድ ጊዜ እንትን እንላለን። እዚች ጋር መጥተን ቅድም እንዳልኳችሁ ኤችቲኤምኤል ሲኤስኤስ ምናምን ነገር ካላወቃችሁ ትንሽ ግራ ሊያጋባችሁ ይችላል። ስለዚህ እዚች ጋር እንደዚህ ያለ ኢሜጅ የሚለው አለ። ኢሜጅ የሚል አለ። ከዛ እንትን አልሰጠነውም፣ ቅድም በትክክል አልሰጠነውም ይመስለኛል። በትክክል አልሰጠነውም። እዚች ጋር ክላስ በትክክል አልሰጠነውም መሰለኝ። ለዛ ይመስለኛል ኤፍዩቲዩ አይኤምጂ ብለን እስኪ አፕዴት እንበለው። እስኪ አሁን የሰጠነው ይመስለኛል በትክክል። ሪፍሬሽ ላድርገው እዚች ጋር እሺ። አሁንም እንደምታዩት የተለወጠ ነገር የለም። በምን ምክንያት እንደሆነ እስኪ ይኸውና እዚች ጋር ክላስ እሱ እየወሰደው እዚች ጋር ሁለቴ እንትን ስለማይባል ይመስለኛል
መጀመሪያ የሰጠነውን ልክ እዚህ ጋር ሲደርስ በፊት የተሰጠውን ኦቨርራይድ ያደርገዋል። ለዛ ይመስለኛል ክላስ የሚል አትሪቢዩት እዚህ ውስጥ ከዚህ በፊት የተሰጠ ስላለ ይመስለኛል። ስለዚህ ሱስ መተን እንጨምረው ከፊት እንጨምረው። ይሄ ሲጀመር ምንም አያደርግም። በራሱ የሰጠውን ከሌላ ዌብሳይት ስላመጣሁት ነው ፎቶውን በራሱ እዚህ ውስጥ ያስገባው እንጂ እናንተ ከኮምፒውተራችሁ ሎድ የምታደርጉት ኢሜጅ ከሆነ የዚህን ያህል ራሱ የተወሳሰበ የሚሆን አይመስለኝም። እኔ ከሌላ ቦታ ስላመጣሁት ይሄንን እየወሰደ ነው፣ ለዛ ይመስለኛል። ስለዚህ ክላስ የሚለው ላይ ሁለቴ ስለሰጠው ነው ቅድም ክላስ የሚለው ላይ ይሄኛውን ሰጥቼ አፕዴት ብሎ አሁን ያው በእርግጠኝነት ይጠፋል ብለን እናስባለን። አያችሁት? እንደምታዩት ጠፋ ማለት ነው፣ ዲስፕሌይ አልሆነም። እና ከዚህ በኋላ የመጀመሪያ ኢሜጃችንን ፊውቸር ኢሜጃችን እንደሚሆን አውቀን የመጀመሪያ ኢሜጃችን እንዳይታይ ከፈለግን ፖስቶቻችን ላይ እየሄድን የዚህ አይነት ክላስ መስጠት አለብን ማለት ነው። እዚህ ጋር የሰጠነው አይነት ክላስ የታለ? ይኸው እዚህ ጋር የሰጠነው አይነት ክላስ እያልን በዚህ መልኩ ፖስቶቻችን ኢሜጆች ላይ እንትን ማለት እንችላለን። አይ ችግር የለውም እንደ መጀመሪያው ልክ ለምሳሌ ሌሎች ፖስቶችን ላሳያችሁ። በዚህ መልኩ ሌሎች ፖስቶችን ስንከፍት ፊውቸር ኢሜጁ እንዲታይ ይፈልጋለሁ ካልን በዚህ መልኩ ችግር የለውም ካልን ያው እንደዚህ እንዲታይ ማድረግ እንችላለን። ስለዚህ እንደ ምሳሌ አንድ ልድገምላችሁና እዚህ ሲዩኤስቢ ስቲክ ምናምን የምትለውን ሁለተኛዋን ፖስት ልድገማት። እያሳየኛለሁ በእንትን ነው ቅድም ስለቀየርኩት ነው። ኮምፖዝ ቪው ላይ ባደርገው እዚህ ጋር እንደምታዩት እንደዚህ ነው የሚታየው። ወደ ኤችቲኤምኤል ቪው ስቀይረው ይኸው እዚህ ጋር እንደምታዩት እንደዚህ ምናምን ይላል። እኛ ዋናው የምንፈልጋት ይቺ ነው። ይኸው እዚህ ጋር እንደምታዩት እዚህም ላይ ክላስ ብሎ ለራሱ ይሰጠዋል። ግን ክላስ የሚል ከሌለው እንዳልኳችሁ ልክ እኔ እንዳረኩት መጀመሪያ ላይ መስጠት ትችላላችሁ። ክላስ የሚል ካለው ግን ወይ እሱን አጥፍታችሁ ወይ ደግሞ እሱ ላይ መጨመር ግን አጥፍታችሁ ብታረጉት ነው የሚሻለው። ምክንያቱም እንትኑ ስለማይታይ እሱ ላይ አፕላይ የሚደረግ ነገር ምንም አፌክት የሚያደርገው ነገር ስለሌለ እናንተን ፔጅ በእኔ እንዳረኩት አጥፍታችሁ ክላስ የሚል ካለ ኢሜጅ ታግ ውስጥ ማለት ነው። ልክ እዚች ኢሜጅ ታግ አሁን እቺ ኢሜጅ ታግ የቱ ጋር ነው የምታልቀው መሰላችሁ? እቺ ኢሜጅ ታግ የምታልቀው ይኸው እዚህ ጋር መሰለኝ። ይኸው እስከዚህ ድረስ እሷ ነች። ስለዚህ በዚህ መልኩ ክላስ በዚህ መልኩ አድ እያደረግን ባይ ዲፎልት ራሱ ይሄ ክላስ ያላቸው ፎቶዎችን ሀይድ እንዲያደርግ ማድረግ እንችላለን ማለት ነው። ስለዚህ አፕዴት ብለው እና እዚች ጋር መጥቼ አንዱን ፖስት ይሄኛውን አሁን ያረኩበትን ብከፍተው ፎቶ የመጀመሪያው አይታይም ማለት ነው። እንዳልኳችሁ ቀጥታ ወደ ፖስቱ ይገባል። ፊቸርድ ኢሜጁን አያሳየንም ማለት ነው። ከዛ ውጪ ሁለተኛ ኢሜጅ ብጨምር ግን ምንም እንትን አይልም። ይሄ ክላስ የሌለው ኢሜጅ ሌላ ፎቶ ኬት ላምጣ ወይ ሌላ ፎቶ ከዚህ ስር ብናደርግ ግን እሱን እንዲያሳይ ያሳያል። ምክንያቱም የመጀመሪያው ላይ ነው ያንን እንትን አድ ያደረግነው ፊቸርድ ኢሜጅ እንደሆነ አውቃችሁ ብያችኋለሁ። በዚህ መልኩ መለያየት ትችላላችሁ። ፊቸርድ ኢሜጁን እና ፖስቱ ሲከፈት ያለውን ኢሜጅ ሌላ እዚች ጋር አንድ በመጨመር ፖስቱ ሲከፈት ሌላ ሁለተኛ ላይ ያለውን ኢሜጅ እንዲያሳይ የመጀመሪያ ኢሜጁን እንዳያሳይ ፊቸርድ ኢሜጅ ላይ ብቻ እንዲጠቀሙ ማድረግ ይቻላል ማለት ነው። ስለዚህ በዚህ መልኩ እንግዲህ ዌብሳይት ብሎገር ላይ እንደዚህ መስራት ይቻላል። በቀጣይ ደግሞ እስኪ ስለ ፋብ አይከኗ ምናምን ነገር አጭር ቪዲዮ እናያለን። እዚች ጋር የምናያት እቺ ፋብ አይከን ማለት ዌብሳይቶች ላይ እዚች ጋር እንደምታያት የምናያት አሁን ይሄ ባይ ዲፎልት እየተጠቀመ ያለው የብሎገርን አይከን ነው። ስለዚህ እኛ የራሳችንን አድ ማድረግ ብንፈልግ እንዴት ነው አድ የምናደርገው የሚለውን በቀጣይ ቪዲዮ እናያለን ማለት ነው። እና ያለፈው ክፍል ላይ እንዳልኳችሁ የቴሌግራም ቻናላችን እና ግሩፓችን አለ። እዛ ላይ ጥያቄ ካለ ፈጣን መልስ ነው የምታገኙት። ዩቲዩብ ላይ እኔ እስከዚህ ነኝ እንትን አለም ብዙ ጊዜ አልገባም። የዚህኛው ዩቲዩብ ላይ ይሄ Yegna-Tech ከሚለው ቻናል ያለበት ላይ ብዙ ስለማልገባ ቴሌግራም ግሩፕ እና ቻናል አለ። እዛ ላይ ብትጠይቁ አሪፍ ነው።